Hey, ndenu. Ebetu sade. Ah, ote sade no? Ote no? Kine bichana fera? Selam fera mano natenu linyal kutuko. Ndejebo, ye kaler ka adellema? Ndelema galdal. Ko anta mamar falgalo galdal. Macam ngudana lewono so emmer. Ha? كتمارك بيت أسفل قال يعني بيت هالي إن أنت لما تنورت قول أنا لينو إن أنت فكرة لاتشو سلازي النزين لازن أقروتش بنات أمراتشو ها إن أنت لاني لجوش تنور لاتشو يعني ولا إن أنت أبتاتشو نالو باند أبشيبو قبالي قبالي ميري فكرين كون دلاتات ميهم كنت بجنزب توس مكنيات مسلوي تاكلش او انت مرتاچن نجرسن كم مغابات انچلم غنا سرا مفلق يتطبقبنا سنم كتاغني بن اغنيم دمو يا منغست نا ميو انا بفنغست دمو زنو نروچن منغفو مجي مال ادركو يا گد يا انداچن نيوز مقير علبت ايه گديتا نو انا الفنگيو نو እንዴት ነው እንዴ የምትናገረኝ? አጠገብህ እኮ የቆምኩት መሄጃ አጥቼ አይደለም። ደግሞ ታቃለ አንተ ለመርዳት ምን ያክል ዋጋ እንደከፈልኩኝ። አላቅ ለኔ ሳይሆን ለሳንቲም ስትይ ነው እሺ? አረ ለከነ ለነገሩ እኔ ላንተ ጥቅመኛ ሴት ነኝ አይደል? ከዛ ያለፈ ዋጋ የለኝም። እንደዛ ለማለት እንኳን ፈልጌ አይደለም። ግን ምን ነው دکه ما گونی ته تکمش لتاس فراری نو دی کال شاو دکه ما نی انم تراسو نی منیون ته سمانیاله طلانی دچ منام منام استرات کنبرش کا ابره مررات چلاله انی اتګب کن هولتنیا اند درس هولتنیا سلکیم لای اند ددول شی ከምን ማላረኩም ትላንትና ሰክራይቱ አረ እሱማ እኔም ትላንት ብርድ ሲለጠለጠኝ አይቶ አስገብቶኝ እሱ ጋር ነው ያደርኩት ግን አንተ እኔ አላሳዝነ ምንድነው የምታሳዝነኝ አሁን እኮ አርጅታል ሽበታ ወጣ ሰርታበላም እንዴ አንተ ማማ ሰዬ ነው እኔ እኮ ሼዋ አይደለሁም እሺ እኔ እኮ ናቲ ነኝ ይኸውልህ አባቴ በደንብ እየተንከባከበኝ አይደለም ብዬ ለፖሊስ ነው ሽመከስ በላን እንዴ ቁርስ ዳርሷል እየቀረበ ነው ወይ አሁን እንዴት አባቴ ብዬ ነው እሺ ቦን አይንም አይ እንደዚህ ነው ተንከስስ
ጎሽ መጣጩ ንግቡ ነው ኑና ቶሎ ንበ ምትሽ ወረም ማለ አሁን አፈራለ ፈርቻለሁ ለማለት ነው ይሁን ላልፋታም ካል የት መርካቶ መሃል ብትገባ እንደ ልብዝ ፈልፍዬ ነው ወጣ ተሊ አራዳ ልጅ ነው ሰግሮት ቦስ ይገባ ደግፍ ያወጣል አይዞ አትፍራሺ ስሰክር ጥራኝ ብለውን ይቀርበውን መነገረው ቁርሳችሁን ብለት አርጉና ወደ መንገራችሁ እኔም ስራ ላይ ለለባብስሽ ነጥ ኦኬ እንግዲህ አንይም ትፈልገኝ ከሆነ ማወቅ ያለብህ ነገር አለ። ምንም ነገር ላደርግልህ ዝግጁ ነኝ። የኔን ህመም የኔን ጸባይ ከኔ ጋር ሆነሽ ከተካፈልሽኝ ሁሌም ካጠገብሽ ነኝ። እና የመጣውበትን ነገር ደግሞ እስኪሳካልኝ ድረስ ከጎኔ እንድትሆኝ ይፈልጋለሁ። ምፈልገው ነገር ካደረክልኝ ምትፈልገው ነገር ሁሉ ላደርግልህ ዝግጁ ነኝ። ገንዘብና ገንዘብ ብቻ ነው ፈልገው። እና ደሞ ካገር ስትወጣ ይዘህኝ እንድትወጣ ፈልጋለሁ። እሱን ደሞ ማረጋጋጫ ፈልጋለሁ። ካልሽኝ ነገር በላይ አረጋግልሻለሁ። በቃ ግን እኔ በህይወቴ የምፈልገው ነገር እስካገኘ ድረስ ካጠገቤ እንድትርቂ አልፈልግም። እና እንድታግዢኝ ፈልጋለሁ። ይሄንን ብቻ አርግልኝ። እሺ ቅርታ ይምን አባክ ይቅርታ ነው ለማ ተደረገው ነገር ይቅርታ ጠይቅ አረ እሺ በው ደሙ ተረዳኛ በቃ አትላንቲ ሊለ ተጨርብ ይነም ወን ተጨርብ ይተጨርብ እንደነስ ከተጨርብ ታዲያ አባቴ ብላችሁ እኔም ልጆቼ ናችሁ ብያለሁ አይደል ልጅ ቸግረው ወዴት ነው ምድ ወደ አባቱ አይደለም እንዴ እንዴ እስቲ ያለሽ ተመልከተው ገና አንተ ትመጣለህ አትመጣም በሚል ስጋት ምን እንደመሰለ አይታዋል ሽሮ ደሙ የሌለ ታሪክ ጀመረ ለካ ሰድብ ነው የሚያምርብኝ አረ እንደ ሰዳቢ ዘዝብህ እሱ ነበር የሚያምርብኝ እነሱ ነው ምታረግ ያውለ አቅመን ሱኝ እንደመስለ ወገብ እንደዚህ ለሁለት ነው መሰነጥቅልህ እሺ በቃ ይቅርታ አይለመደኝ አሁን ይውድ ከይቅርታ በፊት እንደንተ መደረደራለ እንዴ ሳላቆው የትጥቅ ትግል ውስጥ ተቀላቀልኩ እንዴ እሺ ምንድነው? እስከልጅ ስማ ያውል ትምህርትን አስተምሬ አስጨርሻለሁ አይደል? ትምህርት የምጨርሰው ደግሞ ቁጭ ማለት ወንጀል ነው። ስለዚህ በተማርከው ስራ ገብተ መስራት ከጠላ ወጭም የሰው ልጅ ከራሱ በተሰበለ የራሱን ስራም ቢያልመር መጣ እኔ ድርጅት ውስጥ ከነገ ጀምሮ መጀመሪያ ታያለ ከዛ በኋላ ድርጅቱን ተረከበኛል እንዴ እየቀለድክ መሆን አለበት ምን እንደም ቀልዱ እስቲ ነገር ምን እንደም ቀልዱ እኔ እንደምታይን እያረጀሁ ነው አይደል እያረጀሁም ባይሆን እንኳን ሰውና እንጨት ተሰባሪ ነው ሲባል ሰምታታል ነገ እኔ አንድ ነገር ቦን እናንተ ምን እንደም ተሙት ይሄን አስባል ሁሉ ግዜ ሁሉ አንድ እርምጃ ወደፊት ማሰብ አለብን።
እዲ አደ አለሚስ አለች እራት እየሰራሽ ነው? አረ ቆይ ሳሌ ግን እኔን ጥላችሁ እየሄዳችሁ እኔ ብቻዬን እቤት ልዋል? የምን አባክ ቤት ሞልዶ? እኔ ስራ ልጀምር ነው። ጻዲ ስራ ግን መላካ ሌለ ይብራብኝ ሳሚን ባገዝ ይሻለኛል። እንዴሽ ነገር ይብራብኝ ሰማ አሁን ትምርት ጀመራል ትምርት ቤት ተገባለህ እኔ ወስዳለሁ እኔው ራሴ መልሳለሁ ደሙ አንደኛ አንደኛ ካልወጣ ወዩልሽ ምን ስለቀቅ ነው አው ይሄ ትምርት ቤት ስትለቀቁ እንደዚህ እንደግሪታ ብር ብላችሁ ተወጥወለ ከነሱ ባል ፈጥነክ አንደኛ እንዳይመስልህ ያውል በየክፍሉ ተገባለህ አንድ ክፍል ውስጥ 50 ተማሪዎች ካሉ በውጤቱ አንደኛ ተብለህ መውጣት ማለት ነው። ውጤት ነው ፈልገው። አረ እኔ ከጻና አጋልማ አንተ ቆይ አይደለም እኔ ከነሱ ጋር መራለሁ አንተ ግሮሰሪ እ ገልቱ ከዛ ዶክተር ትሆናለሽ ከዛ እንደኔ እናት እንዳይሞቱ በደም ባከማቸዋል። ወሽ እግዚአብሔር ይመስገን ይሄንን አስተሳሰብ ነው የምፈልገው። ገና መድኃኒዓለም በእናንተ እውነቴን ነው በእናንተ የሚያሳየኝ ምስክርነት አለ። በቃ እንዲሆን ሹ በሱ ብቻ ነው ሲጀመር ስዋንቺን ባይፈልግ ምን ያመለልሰው አለ ዳንቺ አልገባሽም? እሱ እኮ የሚፈልገኝ ጭቀቱን ብቻ እኔ ላይ ለማራገፍ ነው። ሲነጋ አይኔን ማየት ነው የሚያስጠላው። ታዲያ ምን አገባሽ? ሲጀመር ሳሚን ፈንግረሽ ተጠጋሽ ይሆነ መላከሰራው ብለሽ ነው? ደሞ ብዙ ነገር ያደረገልሽ ነው። መቼም ከሳሚ ባሉ ፍቅር ይሻላል። ቢሆንም ሊያከብረኝ ግዴታ ይገባል። ሳያከብረኝ ምንም ነገር ቢያደርግልኝ ለኔ ምንም ነው። ከዚህ በኋላ አይኑን ማየት ነው የማልፈልገው። ታዲያ ምን አጽራርኩ ይመጣል? እባክሽ መጥቶልሻል። ደሞ ነው አይደለም የሚጠራውት? ምን ልቶ መጣ? ምን ሂሳብ የሚከፍሉት የላቸውም ብለህ ነው? ለዚህ አናንስም። እሺ ሰብሊ እባክሽ ተረጂኝ። እኔ ከፋይን ሰው ነኝ። ከፋይ መልበስ ትችላለህ፣ መቼም አቅመዋለክ። እኔ ጭቅጭቅ አልፈልግም። እዛ ክላሳችሁ ገብታችሁ ተንጫጩ፣ ካልሆነ ትቻችሁ ልሂድ። የት ነው ደግሞ ተሽ የምትሄጂው? ሰውዬ እባክህ ትሄድልን። ሰብሊ እኔን ካንቺ ውጪ የሚረዳኝ ሰው የለም። በቃ በፈለግሽው ነገር ልካስሽ። ስትሄድ ይዘኸኝ እንደምትሄድ ማረጋገጫ እፈልጋለሁ። መቼም በዚህ ሌሊት አይሆንም፣ ነገን ግን አረጋግጥልሻለሁ። ሰብሊ ደስ ሲል እምልልሻለሁ። ይህንን ቀፋፊ ሌሊት አብረሽኝ ሁኚ እባክሽ። ውይ ልታደርገው አይገባም፣ ሲያሳዝን። ምን ይሁን ብለህ ደህና ተውከው ተገላገልክ ሲባል እንደገና መልሰን እዚህ ጉዳይ ውስጥ ገባ። ምን ነክቶ ነው? ፈረቅ እንደ ንገረኝ እንጂ ሳይኝ ያልኩ ተታኝ ሄደች። እንደ ቀልድ ስሬ ቆማ አብቅቷል አለች። ቆይ እንዴት እንደዚህ እንደ ቀልድ ለበቃ ይችላል? ማነት ታይደች ያበቃል ያለችውስ ምንድነው? ክላስ አብራኝ የጨረሰች ፍቅረኛ የነበረች ይቅርታ፣ በጣም ለካ ስለሱ አልነገርኩ። ለካ ፎንቃ ነው እንዲህ አንቦጃቦጃህ። አይ ልጅቷ አሁን መልሳ ብታይህ ድጋሚ ትተዋለች። እሷማ እኮ በቃ ያን አረገች፣ ሌላ ህይወት ጀምሬያለሁ በቃ እንጨርሻለሁ አለች። ከዚህ ነገር እንኳን ከራኩኝ ረጅም
ረጅም ጊዜ ቢሆነኝም ሴቶች ሊቀረፍ የማይችል ነገር ካላዩ በመስተቀር አይተውህ። ቆይ አልተውኩት ምን አለ? ታውቃለህ ለዚህ ልጅና ባንተ እርዳታ ሁሉንም ነገር ትቻለሁ። ግን በቃ አባዬ በጣም ከባድ ነገር ነው ያረገችብኝ። ድህነቴን እንዴት ልተወው እችላለሁ? ደሃ ነህ እኮ ነው ያለችኝ። ታዲያ ደሃስ ብትሆን ታዲያ ፍቅርስ ካለ ድረስ ሁሉ ነገር ይቻላልም እንዴ? አብታም መሆን ይቻላል እኮ። ወይስ መጀመሪያውም አትወደኝ? እሱ እንኳን አሁንም ትወደኛለች። ይሄን ልጠረጥራት አልችልም አባዬ። ልቧን በደንብ አምነዋለሁ። ታዲያ ከወደደች ለምን ይናረገች? ሰው ለወደደው ሰው ከዙፋኑ ዝቅ ይላል እንጂ ገፍቶ ይሄዳል እንዴ? እሱ እኮ ነው የቸገረኝ። እየወደደች ለምን ይሄን እኔ ላይ ማድረግ ፈለገች? ይኸውልህ እናቴ፣ አንቺ አቅፎሽ ምሽትሽ የሚያሳምርልሽን አግኝተሻል። እኔ ደግሞ እድሌን ዞር ዞር ብዬ እንሞክር አይመስልሽም? ወይኔ ሜሪ፣ ገና ሳስበው እንዴት እንደሚሰለቸኝ። እሱን እኮ እያባበሉ መተኛቱ በራሱ በጣም ትልቅ ስቃይ ነው። እንዴት አሰልች እንደሆነ አልገባሽም አንቺ። ሁለት ውዱ አይሆን ባይሆን በደንብ ነከስ አድርጊ ና በፍቅርሽ ጨርቁን እንዲጥል አድርጊ። ወይ መንከስ። ለማንኛውም ነገ እናወራለን። ስሚኝ፣ አሁን ብትስናናበት ብዬ ብር እቀበልልሻለሁ። አንቺ ግን አርፈሽ ቤትሽ ግቢ እሺ? ምክንያቱም ብሩ ይጠቅምሻል። እናያለን። የድል ጉዳይ አይታወቅም። ሌላ ጠቃሚ ሰው አገኝ ይሆናል። ታንቺ ታዲያ ጾም ይልደርሽ ወንድ። ለማንኛውም ሰው አስቀምጠናል። አሁን እንሂድ አይመስልሽም? ይኸውልህ እኔ ልጅ፣ ይቺ ዓለም የምትመራው በመተካካት ነው። ህጉም እንደዚሁ ነው። በዚህ በኩል ትሰጣለች፣ በዚህ በኩል ትነጥቃለች። እኔ ከጥቂት ዓመታት በፊት የትም ወድቅ የምገኝ አናጢ ነበርኩ። የትም ምንም የሌለው በከና። ግን በዚህ ድህነቴ ደግሞ ልጄን ማጥቻለሁ፣ ሚስቴን በሞት ተለይታኛለች። አሁን ደግሞ እንደዛ አይደለም። አየህ፣ እኔ አባቴ ብዙ ድርጅቶች አሉ ለፍቼ ደክሜ ያገኘሁት። እሷ እውነት ደሃ ነው ብላ ከተወች፣ አሁን የድርጅት ባለቤት መሆንህን ንገራትና ወደ አንተ መልሳት። በፍጹም ወይ ምን እያልከኝ ነው አባዬ? እንዴ ለምንስ ነው እንደዚህ ስለኔ የምትጨነቀው? ድህነቴንና ማንነቴን ንቃና አብጠልጥላ ሌሊት ሴት ይህን ያህል መጨነቁ አስፈላጊ አይደለም። በፍጹም በፍጹም። ከዚህ በኋላ ምን ይላል ይሄ? አሁን እወዳታለሁ አላልክም እንዴ? ትወደኛለች አላልከኝም? መውደድ ትርጉም ሲኖረው ነዋ። ያውም ልክ እንዳንተ ከጎዳና አንስተ ዛሬ እዚህ ደረጃ ያደረስከኝ፣ ቤትህን፣ ንብረትህን፣ በጣም ብዙ ነገርን የሰጠኝ። እምነትህን እንኳን አፍርሼ ይቅርታ አልጎደለብኝም። ፍቅር እኮ ተስፋ አይቆርጥም። እሷ ግን በእኔ ተስፋ ቆርጣለች። ስለዚህ በቃ አባዬ፣ ከዚህ በኋላ ከውስጤ ለወጣት በቃ የመጨረሻ ደረጃ ላይ ደርሻለሁ። እንዳልክ ብቻ የምፈልገው ቤተሰቤ ውስጥ ደስታ ነው። አንተ ፊት ጠቁሮና ከስከሰ ማየት አልፈልግም። ይገባል? በላውን ይህንኑ ትንቧ አሁን አጠንባውና ገብተተኝ አባዬ፣ ቃል እገባልሃለሁ ከዚህ በኋላ አላበሳጭህም። ከዚህ በኋላ ሁሉንም ነገር ነው ማቆሙ። ጥሩ ይቅና። አታተኛም እንዴ? ምን ሆናል? ምን ነው አመመህ እንዴ? አረ አላመመኝም፣ ሀሳብ ይዞኝ ነው ትንሽ ጨንቆኝ።
ደሞ ምንድነው የሚያስጨንቀ? አንተ ልጅ ግን ቆይ ምንድነው ይሆን? ትምህርት ቤት ስገባ አንደኛ ወጣለሁ አልወጣም የሚለውን፣ ትምህርት ቤት ስገባ ጥሩ ጓደኛ ይገጥመኛል አይገጥመኝም የሚለውን፣ አስተማሪያ ደሞ ጋገማ ነች አይደለችም የሚለውን፣ እነዚህ ሁሉ ነገሮች ያሳስቡኛል። እከነ ይሄ በጣም ነው የሚያስጨንቀው አንተ። በነገ በጠረጴዛ ዙሪያ እናወራበታለን። እሺ አሁን ዝም ብለህ አርፈተኛ። ለከን ትረቅ መከራ ያስፈልገኛል። በላው ምን ልተኛ? ምንም ምንም ነው ማትገባኝ። አሁን ደግሞ ምን ይፈጠር ብለህ ነው? ሰው ይርምሹ መርጣሽ ነው? ደግሞ ምን አይነት ጥያቄ ነው? መጀመሪያ ላይ እድል ቢሰጥሽ ኖሮ ሰው መሆን ትፈልጊ ነበር? ሰው መሆን ምርጫሽ ይሆናል? እኔ እንደዚህ አይነት ነገር በጣም ነው የምፈራው። ደግሞ ቆይ ሰው ካልሆንክ ምን ሆነ መፈጠር አምሮ ነው? እኔ ግን ይህንን ክፉኛ ፍጡር መሆን አልፈልግም። እኔ ግን ይህንን ጨካኝ ፍጡር መሆን አልፈልግም። እኔ ግን ይህን ስጋ መሆን አልፈልግም ነበር። ሰው መሆን አልፈልግም ነበር። አንተ የፈለግከውን መሆን ትችላለህ። እኔ ግን በአምሳሉ የፈጠረኝን አመሰግነዋለሁ። ስለዚህ ሰው ስለሆንኩ ደስተኛ ነኝ። ኪዳኔ እየፈራው ነው። እውነት ነው። እኔም ራሴን እየፈራሁት ነው። ከማታውቂው ሰው መሀል መኖር ምን ያህል እንደሚያምት ታውቂያለሽ? አታውቂም። ልክ ነህ። አላውቅም። ዓለም የቱንም ያህል ብትገዝፍ ለማንነትሽ ከባድ ነው። ለሰው ማንነቱ መሰረቱ ነው። ትሽ የቱንም ያህል ሙሉ ብትሆን ማንነት ከሌለሽ ባዶ ናት። በቃ ባዶ ባዶ ታውቂያለሽ? ባዶ ናት። አሁን መውጣት እንችላለን? መሄድ እንችላለን? እንዴት ነው አለባበሴ? ሳሊ አሁን ይሄ ምንድነው? ሰራተኛ የሚመስል? እንዴት ሰራተኛ ምን ይመስላል? ያው ትንሽ ቦርጩ ከፈት ደሞ ጺሙ ምናምን ትንሽ ሻበት ተሻበት። ያው በቲቪ ላይ በኢንተርቪው ላይ የምናያቸውን ነው። ምናት በሾር ነው አሁን እየተሳደብሽ ነው ባንቺ ቤት አይደለ? ጉቶ ነገር እየበላህ እንደስኩ እኮ አንተ። ስማ ቺን አይደለም ይወል ሳይዘርግ የሚበቅል ችግኝ እናቃለን። የዝንብ ጠንጋራስ? ያ በፊት ነው እሱ ድሮ እኮ የቀረ ነው። አሁን የጠንጋራ አስተሳሰብ ነው ያለው ሰው እንጂ ዝንብ ጠንጋራ የለትም። የአየር ሁኔታውን እንዳለ አይናም አድርጓታል። እናንተ ሰዎች ምን ሆናችኋል? አለባበሴን ይሁልኝ ብላችሁ የዝንብ ጠንጋራ ምናምን ብላችሁ ሌላ ርዕስ ትጀምራላችሁ። አንተ ሰውዬ ገና ካሁን መቆጣጠር ጀመርክ እንዴ? ስማ ዛሬ ትልቅ ውልም እንደምትፈርም መርሳት የለብህም። ይገባል፣ ሰውዬው በጣም ጨቅጫቃ ሰውዬ ነው። ስለዚህ ውሉን በደንብ አንብበህ በእርግጠኝነት ስትሆን መፈርም ያለብህ። ገባ አባዬ? ጋሽሶል ከሁሉም ነገር ከባዱ ያንተን እምነት ማግኘቱ ነው። ሁሉን ነገር አምነህ ከሰጠኸኝ አባዬ ብዬ እንድጠራ ፍቀድልኝ። የምን እንጀት መብላት ነው? አሁን ሂዱ ለስራ ፈጣን።
እሺ በቃ አባቴ አይ ምን ሆነ ነው አባዬ እናንተ ናግንቺ ምን ሆነላ እኔ ማ አባቴ ልበላ አይደል ና በደም ብሎ አዎ አባቴ ብለኝ አባይ እንደዚህ ባላሰብኩት መንገድ ደስተኛ እንዳረከኝ እኔም አንተ የምትፈልገውን ነገር ሁሉ አድርጌ ደስተኛ አረጋለሁ ወዳለሁ ዘዲ ለልጃቸው በሚገባ ጫውተውኛል ጉብዝናንም ሰምጫለሁ ታዲያ አባቴ ስለኔ ጉብዝና ከነገረሽ ለምን ነው ስለአንቺ ስኩንጅን ያለ እርግጠኛ ነህ ቆንጆ ነኝ ጆሮ ነበር ለራሱ ባዳ ብቻ አይኔንም ባንዳ ነው እንዳትይ ምናልባት ይሄን ቃል ከወንዴ ሰምቼ ባለማወቅ ይሆናል አመሰግናለሁ አሁን ወደ ጉዳያችን መግባት ይችላል እንችላለን ግን የተበቁት ዘራት ነበር ማለት አሁን ደሞ ቲቪ እንደያር ዜና እንዳት እና ወጣልጅ መስሪ ካርቶ ፊልም ሌለ አረ እኔ ህፃን ነኝ እንዴ ከካርቶን ፊልም ጋር እምጃጃለው አሪፍ ጻዴ የሆራር ፊልም ካለ ክፈትል አረ ተው አንተ ልጅ ተው አረ ተው አረ ተው እንደድሜ ይሁን ተው ወይ ታሪክ አረ እኔ ማለቃቀስ አይመቸኝም ሳሚ ቪዲዮ ቤት እየወሰደ እንደስ ፊልም ያሳየ ነበር እኔ ደሞ አክሽን ፊልም ምንም ነጭ ወይ ታሪክ እንትን ድሜ እንደገና ናሳ በጥናትና በምርምር መፈለግ አለበት እንጂ ልጅ ነህ ብሎ ማለት አይቻልም እንዴ አራሳሌ ዜና እና ምን ይሁንል ሆረር ታከዚህ በላይ ሆረር አለ ያው ሁለት አረስተ ዜና ሳይነብል ተቀለለ ብለተኛ ለዚ ፊልሙ ቢሆን አረደው ፈለጠው ቆረጠው ነው ሌላ ምን አለ ሳሪ አባቴ ስለሆንክ እንጂ ሙዴ አይነፋ የኔ እሺ ብለ አርግልኝ ስራው ላይ ያን ያክል ልምድ ያለ ካልመሰለኝም ነበር ግን ጠንቅቀህ ታውቀዋለህ እንዴ ምን ሆነሻል አባቴ ልጅ እኮ ነኝ ስለዚህ ተስማምተሻል ማለት ነው በሚገባ እኔም አባቴ ነው ኪዬ ነው አባቴን ድርጅት ማስተዳደረው እንግዲህ ያው ወደ መፈራረሙ ግባ ማለት ነው
ለነበረን ቆይታ በጣም አመሰግናለሁ። መጀመሪያ ቀን የሥራ ጓደኝ ስለሆንሽ ማለት አረ ይሄ ነገር ራት የሚለው ሊቀር ነው ማለት ነው። ቆንጆ ሴት ማስጨነቅ ነው ነው ይሄን ያልደገምኩት። ቆንጆ ማን እንደሆነ የምናየው አይመስልም። እንግዲህ ስልክሽን እጠብቃለሁ። ታሪ አክባሪ ነው ብዬ ለምጣ ዝግጁ ነኝ። መልካም ቀን። የሚያረፍት ሰው አልወድም። ቀድሞ መገኘቱም አይቻልም። እሺ ደግሞ አሁን እዚህ መጥቶ የሚገጥር ምንድነው? ወረር ይሆንልኛል ካው ተቸለው ወጣው። ሳሚ ናፈቀኝ። ሳሚ ማለት ነው የሚመጣው እንዴ? ስራውን ሲጨርስ ነው ማለት። ስራውን ሲጨርስ ይመጣል። ምን ነው ከኔ ከሽማግሌው ጋራ ቁጭ ማለት ደበረ? ዜና አታሳየኝ አልኩ። ይኸው እስካሁን ድረስ እያሳየኝ ነው። እንዴ ታዲያ ምን ነው ዜና ብታይ? ዜናው አመርተናል ለምተናል ይላል። ህዝቡ ደግሞ ኑሮ ተወዶብናል በጣም ከብዶናል ይላሉ። አሁን በዚህ ኑሮ ውድነት እንዴት ነው ሳሚ ሲያገባ ምን ደገሰለት? እንዴ እንዳንተ ወጪው ነው ያሳሰበው? ሳሊ ትምህርቱን ትቼ እንደምንም የኑሮ ውድነቱን ለማሸነፍ ተፍ ተፍ ልበል። ሽቀላው ካለ ማለት ምን አብረን ነው ተነሰረም? እኔ ስራ የጠላብኝ መሰለህ እንደዚህ ቁጭ ከምል? ደግሞ ካንተ ጋር ወጥቼ ልታስለጨኝ ነው እንዴ? እንዴት አንተ ሲዳም እንዴ ይሄን ያህል ዘመን ስኖር እኔ ሳልሰራው ትሽቀላለህ እንዴ? አሲዳ ምን አባክ ትስቃለህ? ከፈለክና ወተን ተፈተፈን ብለልና ማን ሸቅሎ እንደ ይመጣት አያለ። ሮጣ ማምለት ካልቻልክ እኮ ጥሩ ወክስ ነው የሚያበሉ። ደግሞ ሌላ ተጨማሪም አለ እንዴ? ማለት ምንድነው የተፈተፈ? ምን ቢሆን ነው? ስራውን ማወቅ ፈለክ አይደል? ከፈለክ ሰርተን ማየት እንችላለን። አረ ሽን እንድትሰጪኝ ብቻ ነው መፈልገው። ይሄንን ካደረክሽልኝ ደሞ የፈለግሽውን ነገር አደርግልሻለሁ። ቆይ ማን ስለሆንክ ለምንድን ነው ይሄን ሁሉ ነገር የምታደርግልኝ? እኔ ምንም እየገባኝ አይደለም። ቆይ አንተ ለኔ ትጨነቅልኛለህ? አንተ ለኔ ታስብልኛለህ? እኔ ለማንኛውም አሁን ማለት ያለብኝ ነገር ሁሉ ብያለሁ። ለረዳ የምችለውን ያቅሜን ሁሉ ሞከርኩኝ። አንተ ግን እንድረዳ ፍላጎት እንኳን የለህም ሰብሊ። ለዚህ እኮ ነው ካጠገቤ እንድርቂ ማልፈልከው። ለምን? በጣም ስለምትረጅኝ። ቆይ ለምንድን ነው ከኔ ምንም ነገር የማትፈልገው? ለምንድን ነው ስነተኛ እንኳን አቅፈኝ ከመተኛት ውጪ ከኔ ሴትነቴን እንኳን የማትፈልገው? ቆይ ደግሞ ስለምንድን ነው ትልልቅ ነገሮችን እኔ ምንም ነገር ሳላደርግልህ የምታረግልኝ? ከዛም አልፎ ደግሞ ህመምህን እንኳን እንድጋራ አትፈቅድልኝም። እኔ በጣም ግራ እየገባኝ ነው። በጣም እየፈራሁክ ነው። ሳላውቅህ እንዴት ነው አብሬህ ልቆይ የምችለው? ስለ እኔ ማወቅ ትፈልጊያለሽ? አዎ። ነገ የሆነ ቦታ እንሄዳለን። እሺ።
ሰው ሰፈር ለሰፈር ስታዞር ነው። የኔ ታሪክ ያ ሰፈር የኔ ታሪክ የጀመረበት ሰፈር እናትና አባቴ ዳዎች ናቸው። ምንም የላቸው ሚኖርበት ቤት እንኳን የላቸው። ይሄ መታየው ኪዳኔ ማለት አብታሙ በነጮች እጅ ነው ያደከው። ግን በማንነቱ በቆዳው ከለር ሁሌ ሳቀበት ነበር። ሁሌ እየተገፋው ነው ያደኩት። እየተገፋው አሳዳጊዎቼ ትምርቴን እንደጨረሱ ቃል ገብተውልኝ ነበር። ቤተሰቦቼ ሊያሳዩኝ ማለቴ ወላጆቼ። ግን ስመጣ እናትና አባቴ እንደሞቱ ነበር ያወቅኩት። አሳዳጊዎቼ ከጻፉልኝ ማስታወሻ ውጪ ምንም አይነት ማስረጃ የለኝም። ምንም። ቆይ ማለት ፎቶ አልነበረም ማስታወሻው ጋር? ስምና ይሄ ሰፈር ብቻ ነበር የተጠቀሰው። እዚህ ስመጣ በጣም ጓጉቼ ነበር። በጣም። እና ቆይ ከዛ ምን ተፈጠረ? እናቴ ገና ልጅ እያለሁ ነው የሞተችው። አባቴ ግን ደሃ ስለሆነ ብቻ አይደለም አሳልፎ የሰጠኝ። ሰካራምና ሱሰኛ ስለነበረ ሽጦኝ ነው። ኪዳኒ እባክህ ተረጋጋ። እንዴት ነው የምረጋጋው? እንዴት ልረጋጋ? እዛ በኩዮቼ በቀለሜ በማንነቴ ስገፋ ነው ያደግኩት። አባቴን አንድ ቀን አግኝቼው አቅፌው እንዴት እንዳደግኩ ምን ያህል ስቃይ አሳልፌ እንዳደግኩ ነግሯለሁ ብዬ ሁሌ አስብ ነበረ። ታውቂያለሽ፣ የኩዮቼ ጓደኞቼ እንኳን አባቴ ደሃ ስለሆነ ነው አሳልፎ የሰጠኝ እንጂ እኔን ጠልቶኝ አይደለም፣ እኔ ወፍ ዘራሽ አይደለሁም ብዬ እነግራቸዋለሁ ልል ነበር። አሁን ደረስኩለት፣ ስደርስለት ደግሞ አመጣሁት ሽጦኝ ነው። አባቴን ሳገኘው አንድ ጥያቄ ብቻ ነው የምጠይቀው፣ በስንት እንደሸጠኝና ስንት ቀን እኔ ሽጦ መጠጥ እንደጠጣ እና ዋጋዬ ስንት እንደሆነ፣ ስንት ብር እንዳወጣውለት። ይኸውልህ አባት እኮ የራሱ የሆነ ምክንያት ሊኖረው ይችላል። የኔ ሱነት ለዘመናት ስለ ማንነቴ ለማወቅ በተስፋ ነበር ስጠብቅ የነበረው። ታውቂያለሽ፣ መጠጥ በጨበጥኩ ቁጥር ዋጋዬ ነው ትዝ የሚለኝ፣ ዋጋዬ ስንት እንደሸጠኝ። ከኩዮቼ ጋር እንኳን ቁሜ ስንት እየተደራደሩብኝ ነው፣ ስንት ነው ዋጋው እያሉ ዋጋ የሚያወጡልኝ ይመስለኛል። በጣም የተናኩ በጣም የወረድኩ ሰው እንደሆንኩ ይሰማኛል። ናቅ መንጋለ ከከበደ አንተን አይከብድም? እንደ እየሮጥ ካርል እንደ መጣው አንተ ስልክ ይስጠኝ። አሁን ሌላ ችግር ሳይሆን የምን ስልክ ልስጥህ? የኔ ወንድም፣ እኔ ክብደቴን ለመቀነስ ማን ያሯሩጠኝ ብዬ ስለ አጋጣሚ ተገናኘን እና አሯሯጥክ። በቃ ሌላ ምን እንትናለሁ? አሁን ሌላ ችግር ሳይፈጠር ስልክ ይስጠኝ።
ባርሰጥ ምን ታመጣለ? አንተ ይሄ ድንጌ ወርውሬ ማለት ነው የሙካ ካደለሽ ነው ማለት ነው። አባካቹ እኔ ለራሴ ስራ ስፈልግ ስንከራተት ነው አልኩት። ደግሞ የክፍለ ሀገር ልጅ ነኝ እኔ ፋይሉን ብቻ ነው የምፈልገው። ያው ነው አንተ ድንጌ ያለ ሰው እንደዚህ ይኖራል? ያመጣጣቱ ነው ነበር ልብ ካለ ዘክዝክ አቦካ ነበር። መጣ እንዴ? አዎ አባዬ መጥቻለሁ። የት ሄዳችሁ ነው? ሰራው ተኗ አንተ ብቻ ነህ እንዴ ሰራ መስራ? እንዴ ሰራ ገራሚ ይሽቀላ ነበር። ይሄ ነው እንጂ እንዴ ነው ምላርገ ምንካ አንተ ሰዎች ከበራ ሰጠኝ ነበር እንዴ? አንተ ራስህ ፈዳት ትልም ነበር። ቆይ ሲጀምር መሮት ትችላለህ? አይ እንዴ ቆይ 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 የምን ስራ ነው? የቤት ስራ ጅጓሮን ለሰራተኛ ከፍለህ ከምንጠዳ እና እኛ ጠድተን ገንዘቡ ለምን እናፈረም አለና ስራ ጀመር። ይልቅ አንተ እንዴት ነው ስምምነቱ ተፈራቶ? ጠሩ ነበረ እንዳልከኝ ሰውየው አልመጣም ነበረ። እሱም በውክልና ልጁ ነበር ይላካት። በጣም የሚገርም አጋጣሚ ነበረ። ብቻ ከእሷ ጋር ጨርሰን መጣን። ሆኖ ተሳክቷል ብለኛ እንዴ? ፊትን አይቼ ማወቅ እኮ ነበረብኝ። ያቺ ቆንጅዬዋ ልጅ ነች አይደል? አዎ። ይኸውልህ ፊትህ ብርቱካን አልመስሏል ያልወትሮ። ማንና ያቺ ወሬ እናወራ ነው። ስለዚህ እንዳጨረሰ ይኸውልህ፣ እናቴ የምትሆነው ሴት ማወቅ እፈልጋለሁ። እሷን ካላወቅኩኝ ርዕሳችንን ስራችን ነው ማድረግ። አይ ልክ ነህ። የእውነት ናምኝ እንዳለ ምን መሰለህ ትክክል ነህ። አንተም እናቴን የማወቅ መብት አለ። በጣም ያሳዝናል። ታውቂያለሽ፣ እንደምናስበው አይደለም። ለካ ባህሪው እንደዛ ሲቀያየር የነበረው ያንም ያክል ሸክም ተሸክሞ ነው። ብቻ በጣም ያሳዝናል። አንቺም ተዝቆ የማያልቅ ገንዘብ ታገኛለሽ። አዎ፣ አሁን እየፈራው የመጣሁት እሱን ነው ሜሪ። ታውቂያለሽ መቼም ገንዘብ ለምን እንደምፈልግ አውቃለሁ። የሳሚን የተለየ ህልም ለማሳካት ነው። ግን ያኔ ሳሚ ይጠብቅሻል ሜሪ። ሳሚን የትም ያህል ርቀት ብሄድ መልሰዋለሁ። አሁን የሚያሳስበኝ ይሄ ሰው ነው። ብዙ ርቀት ሳልሄድ ነገሮችን ባሳካ በጣም ደስ ይለኛል። መወሰን አለብኝ። ልክ ነሽ፣ መወሰን አለብሽ ጓደኛዬ። ካልሆነ ይህን አጋጣሚ ተጠቅመን ጥሩ ድራማ መስራት አለብን። መቼም ይህን የመሰለ ሀብታም ልጅ ማለት የማይፈልግ ሀብታም የለም። የኔ ደነስ፣ ዴኔ የሚባል ነገር እኮ አለ። እውነትም ደነስ ነኝ። እኔ የምለው ግን ትንሽ አልፈጠነችም? እውነትን ነው። ልክ ነህ፣ ፈጥናለች። ግን ቆይ እንዴት በምን አወቅ? መቼም የሆረር ፊልም ላይ ነው የተማርኩት አትለኝም? የፈለጉን ቺክ ሲጠብስ እኮ እኔን ነበረ የሚያማክረኝ። አባዬ ልጅ መስሎዋል። እሷ ነች አላልኩ? አትፍጠኝ፣ ትንሽ ተግደርዳሪ በላት። እሱን እንኳ ተው የኔ ልጅ። አንተ እኮ ሸበላ ነህ። ኮራ ጀነን ማለትን የምወቅበት። በሉ በዛው እኔ ልብስ ልቀይር። አሎ ማርታ፣ እንዴት አመሸሽ? ማርታ፣ እራት የምትጋብዘውን ሴት ማርታ? እና ታዲያ ምን ማለት ነበርበት? ማርቲና፣ ጋባዥ እኮ በደረቁ አይጠራም። ማቆላመጥ እኮ አለበት። አይ ልጅ፣ እንዲያው እኮ አንበሳ ነሽ። እውነቴን ነበር፣ አንተን ነበረ መጋበዝ። አረ ሰሌ አትሰክሰኝ። ምን ማለት ነው? አንቺ እንጀሮ አሰክሰኝ። ከየት ነው የምታመጣው ይህንን ቃላት? አንተ እኮ ትግርም የምትይቆ ፍጥሮ።
አሀ ቤተሰብ ቤተሰብ እንዴት ነው? አሀ ኦኬ እንግዲህ አንተ ፈልገን ኮነ ማወቅ ያለብህ ነገር አለ። ምንም ነገር ላደርግልኝ ዝግጁ ነኝ። የኔን ህመም የኔን ጸባይ ከኔ ጋር ሆነሽ ከተካፈልሽኝ ሁሌም ካጠገብሽ ነኝ። እና የመጣውበትን ነገር ደሞ እስኪሳካልኝ ድረስ ከጎኔ እንድትሆኝ ይፈልጋለሁ። ምፈልገው ነገር ካደረክልኝ ምትፈልገው ነገር ሁሉ ላደርግልህ ዝግጁ ነኝ። ገንዘብና ገንዘብ ብቻ ነው ምፈልገው። እና ደሞ ካገር ስትወጣ ይዘኸኝ እንድትወጣ ፈልጋለሁ። እሱን ደሞ ማረጋጋጫ ፈልጋለሁ። ካልሽኝ ነገር በላይ አረጋግልሻለሁ። በቃ ግን እኔ በህይወቴ የምፈልገው ነገር እስካገኘ ድረስ ካጠገቤ እንድትርቂ አልፈልግም። እና እንድታግዥኝ ፈልጋለሁ። ይሄንን ብቻ አርግልኝ። እሺ ምን ይሻልሽ ነው ሰብል? አቁመናል ማለት ምን ማለት ነው? አቁመናል ማለት አቁመናል ነው። ምን ሌላ ትርጉም እኮ ያስፈልገው አይደል? እኔ ሴት ነኝ። በዛ ላይ ኃላፊነት ይሰማኛል። ያለ ገንዘብ ደሞ ምንም ልናረጋ አንችልም። ገንዘብ በጣም አስፈላጊ ነገር ነው። አዎ ገንዘብ ለሁላችንም ያስፈልገናል። ግን እኮ ሰርተህ ማምጣት እንችላለን። የምር ነው? አትቀልድ ባክህ። ለማንኛውም ከዚህ በኋላ እንደዚህ አይነት ወሬ ማውራት አልፈልግም። እኔ ከዚህ በኋላ ላንተ ጓደኛ ብቻ ነው ልሆን የምችለው፣ ወይም ደግሞ እህትህ። ፈጣሪ አልሰጠኝና እንጂ ልሰጭኛት። እሺ በህይወት የመተሽ በጣም ብዙ እጅግ በጣም ብዙ ጥሩ ነገሮችን አስተምረሽኛል። እመኚ፣ ይሄ ምርጫ በእኔ ህይወት አንድ ቀን ድጋሚ መምጣቱ አይቀርም። ሀገርጭ ሆነ በዛሬ በብቻኝነት አበሻ ስታገኝ የሚሰማ ስሜት ልዩ ነው። ታውቃለ ወንድምን ያገኘ ያህል ነው የሚሰማ። እናም ያለ ልክ ትቀርበዋለ፣ ትለምደዋለ። ምንም ቢልህ የምታምኑ እሱ አካል ስለሆነ አበሻ ስለሆነ። በጣም ጥሩ ሰው ነበር። እሱ ነበር ቆንጆ ነሽ የሚለኝ። ታዲያ ምን ነው በነበር? በቃ በነበር ቀረ። ታሪክ የት መጀመር እንዳለበት የት መቆም እንዳለበት የሚወስነው ደራሲው። እሱ እንደዛ ብሎ ከጻፈ ምን ታደርገዋል? ልክ ነሽ። የትኛውም ታሪክ መነሻ ሐሳብ ከሌለው መድረሻ ሐሳብ ሊኖር አይችልም። አንዳንድ ታሪኮች ግን የጀመሩበትን እንጂ መጨረሻቸው ነው ይሄም ደግሞ መዳረሻቸው ልንረዳው አይችልም። ምናልባት አልደረስንበት ይሆናል። አንድ ቀን ደርስበትና ምን ነው ይሆናል አይመስልም? ያ እንደሚሆን ተስፋ አድርጋለሁ። በጣም ጥሩ ምሽት ነበር። ብዙ ሆሆት አልወድም፣ ለዛ ነው በንፋስ ያንገላታውክ። አታስቢ፣ ብዙ ልምድ አለኝ ከንፋስ ጋር። ቤተሰብ ነኝ።
እንደዛ ከሆነ እርግጠኛ ነኝ ሁሌ እንደምታገኘኝ። በሚገባ አንጣው። አሁን ገልፍጬ መጣው ለማለት ነው። ምን የመሰለ ፊልም ጀመረው እንዳንጨርስ አርገ ተጠብቁኛልኩ። አባቴ ደግሞ ፎንቃኮ ባንድ አይደለም ይዘለለው ሂደት አለ። ጎሽ ታዲያ ነገርኛ ሂደቱን እስቲ። አይ ሂደት አለው ለማለት ነው እንጂ ሂደቱን እንኳን ገና ህፃን ልጅ ነኝ አላውቀውም። ኧረ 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 አንተ ምን ወጣ ህፃን ልጅ ነኝ ያለን እንጂ ህፃኖቹ ህፃኖቹ እኛ ነን አንተ ምን ወጣ ጭራሽ አብራችሁ ስትሉ ተስማማላችሁ ብዬ ባስብ እየተባላችሁ ነው የምትሉት። ብዙ ከቆየው በዛቅታፈነኛላችሁ እንደጀመርክ ፊልሙን ጨርስ እኔ ነገ ስራ አለብኝ ገብቻልኩ። ወጥኩ ትግሬ ለኔ ሰለነገርከኝ ይሆናል ቀለል ብሎ ሁኔታኛው ለዛ ነው ይሆናል ትግሬን ስለተካፈልሽ በጣም ማመሰግነው። ታውቂያለሽ ይህ ስሜት ሚገባሽ በኔ ቦታ ስትሆኚ ነው። ለማንኛውም ተነስን አባትን እንፈልገው እና አንዳንድ ቦታዎች ማየት አለብን። እኔ በዚህ ጉዳይ ተስፋ ቆርጫለሁ። አባቴን በፈልገው ማላገኘው የምን ተስፋ መቁረጥ ነው? አባቴን ካገኘሁለት ተቀም ያለ ነገር እንደምታደርግልኝ ነግረኛል አይደል? ስለዚህ በፍጹም ተስፋ መቁረጥ አልፈልግም። ላንቺ ለማድረግ የግድ አባቴን ማግኘት የለብኝም። አንቺ ከጎኔ ስለሆንሽ ብቻ የፈለግሽውን ነገር አድርግልሻለሁ። ቢሆንም ሳይሰሩ መብላት ያስጠላኛልና በልተን ሰውን እንሂድ። ተነሳ እንዴ? ከተነሳማ ቆይ ይሄው አታዩም ለባብሶ? በቃኝ እኔ በቃኝ ባክህ እኔ ራሴ እሄዳለሁ። ኧረ ባክህ እንዲህ በቀላሉ ማን ልፋታ? እኔ እሄዳለሁ። እንሂድ እንዴ? ሰብሊ ይሄ ነገር ግን አይበቃም። አይበቃም ኪዳኔ፣ አንዳንዴ እናቴ ነገሮች ሲጣመሙ ለበጎ ሊሆን ይችላል ትላለች። ስለዚህ ልክ ልትሆን ትችላለች።
እኮ ምንም ፍንጭ ያገኘን አይደለም። ለዚህ ቢቀርብን ነው የሚሻለው። ምንም ነገር አይቀርም። አሁን ወደ ለተኛው ቤት እንሂድ። ታይቀርብን። ብቻ ዛሬ ስራችን ከጠሩ እንዳልሆነ ተስፋ አደርጋለሁ። ማን ቆንጆ ልጅ ፈለኛለክ? ያው ደጋግሚ ቆንጆ መባል አምሮ ይላስቸግር ነው። አታስቢ፣ ይሄን መልክ እኮ ማየት አይዘለቸኝም። ደግሞ ፈጣጣ ነካላሽ ማለት ነው። እንደውም እኮ እኔ ነበርኩ እየመጣሁ ማየት የነበረብኝ። ወደ ስራ መንገዴ ላይ ስላለክ ተናደርክ ልበል ብዬ ነው። ምሳ መብላት እንችላለን? ብቻ የማንሽ ደፋር እንዳትለኝ። ያው ብዙዎቹ ግንባሬን እያዩ ስለሚፈሩኝ የምቀርበው ሰው የለም። ቀለል ብሎ የቀረብከኝ ደግሞ አንተ ብቻ ነህ። ነፃውኝ ደስ እያለኝ ነው ማገኝ። ቆንጆ ምሳ ጋብዝሻለሁ። እሺ፣ ደህና ዋል። ወዴት ነው? ወዴት ስሄድ? ስማ፣ ከኔ ጋር ሄደ ደግሞ ዘበኝነት መሆን አማረ እንዴ? ስራ መቻቶች ስራ መቻጠ ሰሙኛል። እርሶም ብቻ ያረፍ። ስራ እንውጣ የለ እንዴ? ወጥተን ተፍ ተፍ አንልም? አንተ ልጅ እንዲህ በስተርጅና እንደዚህ ማጅራት መሻርገል ታዋርደኝ ነው እንዴ? ትናንት እሺ ብለኸኛል ነበር። እፍርታም ነህ። እሺ እንደው ልንገር አይደለ፣ እፍርቱ የዘራችን ነው። አፍሪካ ውስጥ እየኖርክን እፍርትን ትጠየፋለህ እንዴ? ሞኝ፣ ይህን ህዝብ እያፈርክ ነው መምራት ያለብህ። ካላፈርክ ይህን ህዝብ እንዴት ትመረዋለህ? ምነው አፍንጫን ትነፋለህ? በልበል ልሄድልህ። እኔ አይሆንም ኪዳኔ፣ ጭራሽ ስለ ድሮ ሰፈራችሁ በቂ መረጃ ያለው ሰው አግኝተናል። ስለዚህ ወደዛ እንሂድ። ነዳ እንሂድ። ሰዎች አዘጋጅልኝ። ችግር የለም፣ ከአንተ የምጠበቀው አርግ። የአንተ ስራ ምንድን ነው? ሰዎቹን ማዘጋጀት ብቻ። ኦኬ። በጣም ጥሩ ምሳ ነበር። ቆንጆ ምሳ እንደ ወደድሽ ተስፋ አደርጋለሁ። ብቻህን ማለት አብረሽኛለሽ መስሎኝ ነው። ጥያቄ ሌላ ነው። ተው ገብተዋል። ተገድጄ። በቅርብ ነች። አንዳንዴ የምትወጁ ሰው አንድ እርምጃ እንኳን ካጠገብሽ ከራቀ ያንቺ አይደለም ማለት ነው። ልክ ነህ። ግን ውስጥ ስብራት የገጠመው ሰው አትመስልም። ለማን ብዬ ይሰበራለሁ? በእኔ የተነሳ በጣም ብዙ የደከመ ብዙ የለፋ ቤተሰብ ነው ያለኝ። ያንን ሳስብ አንዳንድ የሌላው ነገር ትርጉም ያጣብኛል። ስለዚህ ከዚህ በኋላ ለቤተሰቦቼ ብቻ ነው ማሰብና መጨነቅ የምፈልገው። ዋው፣ በጣም ደስ የሚል አቋም ነው። ጥሩ ቤተሰብ አለ ማለት ነው። አታስተዋውቀኝ? ምናልባት እኮ ሊወዱኝ ይችላሉ። ከወደዱኝ ደግሞ አባቴ ጋር ሽማግሌ መላካቸው አይቀርም። ታዲያ ለምን ከስራ ስትወጪ በዛው ሄደን አስተዋውቅሽና እዛ ስትመለሽ እሸኝሻለሁ። ግን ቤተሰቦች አንድ ጋ አላቸው፣ የገባ ይወጣል። አታስብ፣ ታይም ኪፐር የለኝም። የራሴ አለቃ እኔ ነኝ በቤቴ።
ትፈላው ተነስ። አረ አባዬ ልተኛበት። ተነስ ምን ትተኛለህ እንዴ? ወጣ ብለን ተፍተፍ ብለን እንምጣል ተባባልም እንዴ? አው ለካ ተባብለናል። ታዲያ የስራ ሰዓት ይከበራ ተነስ። ወይኔ ሰሌ ልብስ ቀይሬ እስከመጣ ድረስ ውጣና ጠብቀኝ። ያገኘው እንዴ? ጭራሽ አባትና ልጅ ናችሁ መስርቁት? ህግ የለም እንዴ? እንዴ? ኪዳኒ ምን እየተፈጠረ ነው? ናቲ አንተ ደግሞ እዚህ ምን ሰራለ? ምን ሰርቆኝ ሰርቆኝ ትላለህ? ሂድ ፖሊስ አምጣና ሲዘና ለመስረቃችን ማረጋገጫ አለ? የለመከሰስ እኮ መጀመሪያ ሌባውን መገኘት ያስፈልጋል አይደል እንዴ? እኔ ስልኬን ጥዬ ነበረ፣ ስልክን ፈልግ ወጣን። ከዛ በኋላ አያህ ይዞ መጣ። ሌላ ምን እንደምንስቷል? ምን የሚያስቶ ነገር አለ? ጉሽ ጭራሽ የራሴ ስልክ ነው ያልከ ነው እንዴ? ምን አይነት ድፍረት ነው በዚህ በጠራራ ፀሐይ? ሳሚ ነው አይላካችሁ? የት አለ እሱ? ይሄ ተማረ ሌባ። እሱ ቢሮ ነው ሌባ አይደለም። የልጅነቴ ፎቶ ነው። አባቴን ፍለጋ መጥቼ ይሄውን ካራተታለሁ። ይኸውልህ የምታውቀው ከሆነ ንገረኝና የፈለግከውን ነገር ላድርግልህ። አባቴ ነው። እስካሁን አልጨረስክም እንዴ? አረ ጨርሻለሁ። መውጣት ብቻ ነው የሚቀረኝ። ተረጋግተህ ጨርስ። እኔ የምሰራው ስራ ስላለቀብኝ ነው። በጣም ወደ አንቺ እየሰብሽ ነው ተውቆሻል። አረ እኔ ቀስ እያልኩኝ ነው። አንተ ነክባ እንዴ ወደ ልብ ጎትተህ ለጠፍከኝ። በጣም ነፃ ሰው ነሽ፣ ትገርሚያለሽ። ይሄን ለመናገር እኮ እንደዚህ ቀላል አይሆንም። ከባዱ ነገር ነፃ ሰው መሆንን ማወቅ ነበረ። ቀሪውን ልቦቻችን ይወስናል። ልክ ነሽ። ማሰብም ያለብን እንደዛ ነው። መቼም ከተውቁ በኋላ መኝታ ቤትን ታስጎበኛል አይደል? ምንም የሚቀሬ ነገር የለም። ቢጃማዎቼንም ጭምር ተለቅያቸዋለሽ። እሺ አባት የሆነ ነገር ይሆንና 2000 ነው ማለቀሽ። አቡሽ ምንም ነገር አይሆንም። እሺ አቡሽ አይደለም ስሚ፣ ህፃን ልጅ አረከኝ እንዴ? ናቲ ነው ስሚ። ተው ናቲ፣ እንደዚህ አይባልም። አታዋሪኝ። ለካ ሳሚን የፈነገልችው ሌላ ፍቅረኛ ገብተሽ ነው አ
መኪና ስላለ ነው አንድ ቀንም ሳሚ መኪና ይመራል። ለኤክሴ እንደ ልጁ ነው ለዛ ነው። አየር ተቀብዬ የመጣው ሰብሊ ልጅ እኮ ነው ምንም ሊናገር ይችላል። ኪዳኔ እኔ በሱ አይደለም ያዘንኩት። እና በመኑ ነው? ሰውየው ስለ ፎቶ ያቃል ማለት ስለ አባቴ ያቃል ማለት ነው። አየሽ አይደል አሁን የታሪኬ መነሻ ላይ ደረስኩ ማለት ነው። እና ደግሞ አንቺ እኮ ብዙ ደክመሻል። በቃ ማዘን የለብሽ። ሜሪ ደጋግማ ስደውል የነበረው ሳሚን ከሌላ ሴት ጋር ይታው ነው። ታውቃለህ ተመንሽ እጄ ማገኘው ነበር የሚመስለኝ። በጣም ዝቅ አድርጌ ነበር ያሰብኩት። ሳሚ ከኔ ውጪ ፍቅር ያስባል ፍቅር ምን እንደሆነ ሁሉ ያቃል ብዬ አላስብም ነበር። ደደብ ነኝ በጣም ደደብ። ሰብሊ በሆነውና በተፈጠረው ነገር በቃ መጸጸት የለብሽም። ስላንቺ ቁሜ መናገር ካለብኝ ቁሜ እናገራለሁ። እውነቴን ነው የምልሽ። ልክ ነህ። እስኪ ግባና የው ድንገት እርዳታ ሊፈልግ ይችላል። ያልሽ ነው ሰው አቁመናል ማለት ምን ማለት ነው? አቁመናል ማለት አቁመናል ነው። ምን ሌላ ትርጉም እኮ ያስፈልገው አይደል? እኔ ሴት ነኝ በዛ ላይ ኃላፊነት ይሰማኛል። ያለ ገንዘብ ደግሞ ምንም ልናረጋ አንችልም። ገንዘብ በጣም አስፈላጊ ነገር ነው። አዎ ገንዘብ ለሁላችንም ያስፈልገናል። ግን እኮ ሰርተህ ማምጣት እንችላለን። የምር ነው? አትቀልድ እባክህ። ለማንኛውም ከዚህ በኋላ እንደዚህ አይነት ወሬ ማውራት አልፈልግም። እኔ ከዚህ በኋላ ላንተ ጓደኛ ብቻ ነው ልሆን የምችለው፣ ወይም ደግሞ እህትህ። ፈጣሪ ያልሰጠኝን አንቺ ልትሰጭኝ አትችይም። በህይወት የመጣሽ በጣም ብዙ እጅግ በጣም ብዙ ጥሩ ነገሮችን አስተምረሽኛል። እመኚኝ፣ ይሄ ምርጫ በእኔ ህይወት አንድ ቀን ድጋሚ መምጣቱ አይቀርም። ጋሺ ተሻሉት? አሁን ደህና ነኝ። ስለ ፎቶ እንዲነግሩኝ ፈልጋለሁ። አባቴ የማይረባ ሰውና ሱሰኛም እንደሆነ አውቃለሁ። እኔንም ለሱሱ ሲል እንደሸጠኝ በደንብ አውቃለሁ። ግን አንድ ጥያቄ ልጠይቀው ፈልጋለሁ። እኔ ሽጦ ስንት ጠርሙስ መጠጥ እንደጠጣ እና በስንት ጠርሙስ እንደገመተኝ ማወቅ ፈልጋለሁ። ዋጋዬም ስንት እንደሆነ ዋጋዬ ማወቅ ፈልጋለሁ። የኔ ልጅ ስለ አባቴ የሰማው ሁሉ ስህተት ነው። ይህን ያህል ማንም ይሁን ማን የነገሩ በሙሉ ስህተት ነው።
አዎ ያ አባቴ ልጁን ታቅፎ ማሳደግ የሚችልበት አቅም አልነበረው። ባዶ ግን ለልጁ ትልቅ ፍቅር ነበረው። ባዶ ጅታደ ምን ማድረግ ይቻላል? ምን ማድረግ ነበረበት? ምንም ቢሆን ግን ለልጁ የተሻለ ነው ያለውን ዋጋ መክፈል ነበረበት። እንዳልከው መረባ ምንም ምናምን ይተደሉ አባት ነበር። ይሁንም ያንተ መወደድ ራሱን ማንነቱን እንዲያቅ ምን መሆን ምን ማድረግ እንዳለበት እንዴት ራሱን መቀየር እንዳለበት ያንተ መወደድ ምክንያት ሆኖታል። አልገባኝም። ይሄን ለምን አደረገ? ለምን ሳሳልፎ ሰጠኝ? ለምን ካጠገባ አራቀኝ? ምን ያርክ? ምን ያርክ? የለውም ባዶ ምናምን የሌለው ምስቱን ሰው ማንተን አስጠቅፈው አይደች? ስለዚህ ምን ያርክ? በቦታው ላይ እንደነበረ ሆነ አትፍረድ። ከዛ አንተን እናሳድጋለን ብሎ የወሰዱ ዘመድ ወዳጅ የሚሏቸው በሙሉ ምን እንደሆነ የማይታወቁ ከማሳደግ ይልቅ አንተን ሸጡ። ገዥዎቹም የሉበት አድራሻ ማወቅ አልተቻለም። ምን ማድረግ ይችላል? ግን አንተን ማሳደግ የሚሆን ሳንቲም አልነበረው። የነበረው የዕለት ሱሱን የሚያስታግስበት የመጠጥ ሳንቲም ብቻ ነች። እና አባት ያልሸጠኝ? አዎ እነሱ ናቸው። ገዥዎችም አድራሻቸውን አላሳወቁም። የት ብዬ ላገኘ? እኔ አንተ ከተወለድኩ በኋላ ራሴን ጠየቅኩ። መስራት ነበረብኝ። ሰራሁ፣ ለፋሁ፣ ደከምኩ፣ አገኘሁ፣ ተቀየርኩ፣ ሀብትም አፈራሁ። ግን ልጄን የት ብዬ ላገኘ? አሁን ለአንተ አይደለም ለሌላውም የሚተርፍ ሀብት አለኝ። ያንተን ፍቅር እና ደስታ ለማየት ስል ይኸው ዛሬ በአደባባይ ታቅፌ ስዙር ያልኩት እሱ ነው። ይሄ ሁሉ የሆነው የልጄን ፍቅር የልጄን ደስታ በእነሱ ለማግኘት ስል ነው። አልገባኝም። ከጎዳና ስቼ አስተምሬ እንዲመረው ያረኩት አንተን ያገኘው መስሎኝ። እርሶ ስለ ራሶት የሚያወሩት ነው? እርሱ አባቴ ነው? እርሱ አባቴ ነው? አዎ። ፎቶግራፉ ላይ ያለው ልጅ እድሜ ልኬን ጭንቅላቴ ውስጥ እንደታተማለ። እሱ ፎቶ አንተ ከሆንክ እኔ አባቴ ነው። አባቴ ኖት? አባቴ ኖት? ሰብለዚህ ምን ታረጋለሽ? ምን እየተካሄደ ነው? ማለቴ በአጋጣሚ ከሰው ጋር ማናት? ተዋታ፣ ታስጨንቃት። እቺ ናታ
ደሃነ ብላ ገፍታኝ ጥላኝ ሄደች ያልኩሽ ሴት እሷ ናት። ዛሬ ታዲያ ቤቴ ምን ታረጋለች? ማርቲ ምንድነው የተፈጠረው? አልገባኝም። ኢዳኔ እዚህ ነኝ ሳትል ተኝ መጣው እዚህ ነው? ማርቲ ማለት እሷ ነች? አዎ። ያ ቆንጆ ነሽ ይለኛል ምናምን ያልሽኝ መዳረሻው የጠፋው እንደሱ ነው? አዎ ሳሚ፣ ያለ ገደብ ያመነው ልቤን ትቶት የጠፋው እሱ ነው። በራስ መተማመኔን ሁሉ ነጥቆኝ ነበር። እውነት ነው። ግን ማርቲ፣ ወላጅ አባቴ ሲያርፍ በቃ ወደ ውጭ ተመልሼ ሄድኩኝ። ከዛን ሁሉንም ነገር አስተካክዬ ስመጣ በቃ ፈልጌሽ ነበር። ትምህርት ቤት ድረስ መጥቼ ግን ትምህርት እንዳቆምሽ ነገሩኝ። በቃ እኔም ደግሞ ማንነቴን መፈለግ ስላለብኝ በዛ ጉዳይ ተይዤ አልፈለግኩሽም። በቃ ይሄው ነው። እባክሽ ማርቲ። ልክ ነህ። ማንነትህንም ሚስትህንም አግኝተሃታል? ኖ፣ እኛ ከጓደኝነት መስመር ያለፈ ምንም አይነት ግንኙነት የለንም። እኔ ዲያስፖራ ስለሆነ አግብቶኝ ይዞኝ እንዲሄድ ነው እንፈልገው። የጉዞሽን ነገር ካሁኑ ፕሮሰሱን መጀመር አለብን። አልፈልግም። ለምን? እኔ እኮ ከአንቺ ምንም ነገር አልፈልግም። ጊዜሽን እንድትሰጪኝ ብቻ ነው የምፈልገው። ይህንን ካደረግሽልኝ ደግሞ የፈለግሽውን ነገር አደርግልሻለሁ። ቆይ ማን ስለሆንክ ለምንድን ነው ይህን ሁሉ ነገር የምታደርግልኝ? እኔ ምንም እየገባኸኝ አይደለም። ቆይ አንተ ለእኔ ትጨነቅልኛለህ? አንተ ለእኔ ታስብልኛለህ? እኔ ለማንኛውም አሁን ማለት ያለብኝ ነገር ሁሉ ብያሃለሁ። ልረዳ የምችለውን የአቅሜን ሁሉ ሞከርኩኝ። አንተ ግን እንድረዳ ፍላጎት እንኳን የለህም። ሰብሊ፣ ለዚህ እኮ ነው ከአጠገቤ እንድርቂ የማልፈልገው። ለምን? በጣም ስለምትረጅኝ። ቆይ ለምንድን ነው ከእኔ ምንም ነገር የማትፈልገው? ለምንድን ነው ስነተኛ እንኳን አቅፈኝ ከመተኛት ውጪ ከኔ ሴትነቴን እንኳን የማትፈልገው? ቆይ ደግሞ ስለምንድን ነው ትልልቅ ነገሮችን እኔ ምንም ነገር ሳላደርግልህ የምታረግልኝ? ከዛም አልፎ ደግሞ ህመምህን እንኳን እንድጋራ አትፈቅድልኝም። እኔ በጣም ግራ እየገባኝ ነው። በጣም እየፈራሁህ ነው። ሳላውቅህ እንዴት ነው አብሬ ልቆይ የምችለው? ስለኔ ማወቅ ትፈልጊያለሽ? ግን አባቱን ለማግኘት ከመፈለግና ያለበትን ህመም እንድጋራው ጭንቀቱን እንድካፈለው ከመፈለግ ውጪ አንድም ቀን ሴትነቴን ተመኝቶት አያውቅም። አንድም ቀን። ትላንትና ምን ሆናችሁ ነው? ቆይ ለምንድነው ተረጋግታችሁ ማታወሩት? ማ ከእሱ ጋር ነው ተረጋግቶ ማውራት የሚታሰበው? አንቺ እኮ ምን አይነት ሰይጣን እንዳለበት አልገባሽም እንዴ? ይማ በጣም ነው ግራ እያጋባኝ ያለው። ጮይ ምን ይሁን ነው የሚለው? ምን አቅለታለሁ እንዴ? አንዴ ሰው አንድ ያፈር እኮ ነው የሚያደርገው። እሺ የማታውን ይሁን ብዬ በቻልኩኝ ትናንት ጠዋት ተነስቶ ይነፈርቅልሻል። አስቢ፣ ማታ እንደምንም አባብዬ አስተኛዋለሁ። ደግሞ ጠዋት ተነስቼ በየትኛው ሞራሌ ነው ማባብለው? ለአባብለው ብልስ የሱ ሰይጣን በየት በኩል ሺልና ተይኝ ብቻ አላቅም። ተረጋጊ እሺ። ቆይ ምንም ያደርገሽ ነገር የለም አይደል? እቺ ደግሞ ምን ያደርገኛል? አይ እንደሱ አይነት ሰዎች እኮ ትንሽ ወጣ ያለ ጸባይ ሊኖራቸው ይችላል ብዬ ነው ነገር እየው ላይ እቺ ደግሞ ትንሽ ዘና ላርግሽ ብዬ መቀለድ እኮ ነው። ለማንኛውም እዚህ ቁሚ፣ አንቺን ቀልድ ከምሰማ ገብቼ ባርፍ ይሻለኛል። ብዙ ስራ አለብኝ። ቻው ቻው። ማርቲ እመኝ፣ በጣም ያፈቅርሻል። በጣም ደግሞም አባቱንም ቤተሰቦቹንም ማንነቱንም ለማወቅ የፈለገው ወደፊት ለሚኖረው ከአንቺ ጋር ላሰበው ህይወት እንቅፋት እንዳይሆንበት ነው። ሳሚ እሷን ብትሆን ገንዘብ ወዳድ ሴት የሆነችው ያንተን ህልም ለመኖር ነው። ታውቃለህ ሳሚ፣ ሁሉንም ነገር ነግራኛለች። ዛሬም ከአንተ ጋር መኖር ነው ምኞቷ። ምኞቷ ይሄ ነው። እውነት ሳሚ? ሌላው ደግሞ ሰርፕራይዝ አላችሁ። ኪዳኔ፣ ሳሚ ማለት የጋሽ ሰለኝች ማለት ወንድም ነው። ወንድሜ ነው።
ወንድሜ በጣም ደስ ብሎኛል። ቆይ ግን ይቅርታ ግን እናንተ ሁለታችሁ ምንድናችሁ? ወድጄው ነበር ታውቃለህ። አንተ ከሄድክ በኋላ በሙሉ አይኑ ያየኝ ወንድ እሱ ነው። እና ማንተን ለመርሳት በጣም እየቸኮልኩኝ ነበር ኪዳኔ። ከሀገርጭ ሆነ በዛ ላይ በብቸኝነት አበሻ ስታገኝ የሚሰማ ስሜት ልዩ ነው ታውቃለህ። ወንድምን ያገኘ ያህል ነው የሚሰማ። እናም ያለ ልክ ትቀርበዋለህ፣ ትለምደዋለህ። ምንም ቢልህ የምታምኑ እሱ ነው። አካል ስለሆነ አበሻ ስለሆነ በጣም ጥሩ ሰው ነበር። እሱ ነበር ቆንጆ ነሽ የሚለኝ። ታዲያ ምን ነው በነበር? በቃ በነበር ቀረ። ታሪክ የት መጀመር እንዳለበት የት መቆም እንዳለበት የሚወስነው ደራሲው። እሱ እንደዛ ብሎ ከጻፈ ምን ታደርገዋል? ልክ ነሽ። የትኛውም ታሪክ መነሻ ሀሳብ ከሌለው መድረሻ ሀሳብ ሊኖር አይችልም። አንዳንድ ታሪኮች ግን የጀመሩበትን እንጂ መጨረሻቸው ነው ወይም ደግሞ መዳረሻቸው ልንረዳው አይችልም። ምናልባት አልደረስንበት ይሆናል። አንድ ቀን ደርስበትና ምን ነው ይሆናል አይመስልም? ያ እንደሚሆን ተስፋ አድርጋለሁ። በጣም ጥሩ ምሽት ነበር። ብዙ ሆሆት አልወድም፣ ለዛ ነው በንፋስ ያንገላታውክ። አታስቢ፣ ብዙ ልምድ አለኝ። ከንፋስ ጋር ቤተሰብ ነኝ። እንደዛ ከሆነ እርግጠኛ ነኝ ሁሌ እንደምታገኘኝ። በሚገባ እንጣው። ተስፋ አለኝ እንደማትቀየመኝ። አንተ መዳረሻዬ ላይ ያደረስከኝ ባለውለታዬ ነው። አልቀየምሽም። የአንቺ መዳረሻ ያለ እኔም ጅማሮ ሆኖኛል።